ተናክተን ተመልካቾቻችን ዜና በምልክት ቋንቋ ቀርባሉ። በአገር ላይ የተደቀነውን የሎና አደጋ ለመቀልበስ የሚኒስትሮች ምክር ቤት በመላው አገሪቱ ያቸኳይ ጊዜ አዋጅ አውጇል። ያቸኳይ ጊዜ አዋጁም የሚከናወኑ ተግባራት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በዝርዝር አቀርባል። ኢትዮጵያ አሁን የገጠማትን የሉዓላዊነትና የህልውና አደጋ ለመቀልበስ በመደበኛ የህግ ማስከበር ስርዓት አዳጋች ነው ያለው የኢፌድሪ የሚኒስትሮች ምክር ቤት ባካሄደው አስቸኳይ ስብሰባውም በመላ ሀገሪቱ ተግባራዊ የሚደረግ የአስቸኳይ ጊዜ አዋጅ ወስኗል። በጉዳዩ ዙሪያ መግለጫ የሰጡት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የአስቸኳይ ጊዜ አዋጁን የማስፈጸም ስልጣን የተሰጠው የኢፌድሪ ጦር ኃይሎች ጠቅላይ ታማጆር ሹም ሲሆን ተጠሪነቱ ደግሞ ለጠቅላይ ሚኒስትሩ ሆኖ የአስቸኳይ ጊዜ አዋጅ መምሪያ እዝን ያቋቁማል ብለዋል። አንደኛ የህዝ በየተኛውም የሀገሪቱ ክፍል መከላከያ ኃይልን ወይም የተኛውንም ሌላ የጸጥታ አካል የክልልም ሆነ የፌደራል በማሰማራት ሰላምና ጸጥታ እንዲያስከብሩ ትዕዛዝ መስጠት ይችላል። በተጨማሪም የህዝ እድሜያቸው ለወታደራዊ አገልግሎት የደረሱና የጦር መሳሪያ የታጠቁ ዜጎች ወታደራዊ ስልጠና እንዲወስዱ ወታደራዊ ግዳጅ እንዲቀበሉ ሊያዝ ይችላል። ይህንን ትዕዛዝ ደግሞ ተግባራዊ ለማድረግ በተለያየ ምክንያት ተግባራዊ ለማድረግ የማይችሉ ከሆነ ደግሞ በአማራጭ ትጥቃቸውን ለመንግስት እግዚአብሔርነት እንዲያስረክቡ ሊያዝ ይችላል። በተጨማሪም ያስቸኳይ ጊዜ አዋጅ መምሪያ እዙ በመላው ሀገሪቱም ይሁን በከፊል በተወሰኑ በተመረጡ ቦታዎች በተለይም በከተማዎች አካባቢ የሰዓት እላፊ ገደብ መወሰንና ተፈጻሚ ማድረግ ይችላል። በተጨማሪም ማንኛውም የህዝብ የመገናኛና የህዝብ መጓጓዣ ዘዴዎች እንዲዘጉ ወይም እንዲቋረጡ ሊያደርግ ይችላል። በተጨማሪም ያስቸኳይ ጊዜ አዋጅ መምሪያ እዙ ከሽብር ቡድኖች ጋር ይተባበራል ብሎ ምክንያታዊ በሆነ መልኩ የተጠረጠረውን ማንኛውም ሰው ያለ ፍርድ ቤት ትዕዛዝ በቁጥጥር ስር እንዲውል ያደርግ ይችላል ነው ያሉት። ከሽብር ቡድኖች ጋር ይተባበራል ብሎ ምክንያታዊ በሆነ መንገድ የተጠረጠረውን ምክንያታዊ በሆነ መልኩ የተጠረጠረውን ማንኛውንም ሰው ወይም ድርጅት ንብረት ሆነ ቤት ህንጻ መጓጓዣ ግቢ ያለ መበርበሪያ ፈቃድ ሳይያስፈልገው መበርበር ማንኛውንም ሰው ማስቆም ማንነቱን መጠየቅ መፈተሽ ብርበራ ማካሄድ በብርበራ የተገኘ መሳሪያም ካለ መውረስ ይችላል ያለ ፍቃድ የተገኘን መሳሪያ። በተጨማሪ የዝ ለተወሰነ ጊዜ መንገዶችን አገልግሎት መስጫ ተቋማትን ለመዝጋት እንዲሁም ሰዎች ለጊዜው በተወሰነ ቦታ እንዲቆዩ ወደ ተወሰነ አካባቢ እንዳይገቡ ወይም ከተወሰነ አካባቢ እንዲለቁ ማዘዝ ወይም መመሪያ መስጠት ይችላል። በተጨማሪም በየተኛውም የሀገሪቱ ክፍል የጸጥታ ስጋት በሚኖር የጸጥታ ችግር በሚኖርበት ጊዜ አስፈላጊ ይህንን ችግር ለመቅረፍ አስፈላጊ ሆኖ ሲያገኘው የአካባቢውን የአስተዳደር መዋቅር ማለትም የቀበሌ ወይም የወረዳ አመራር መዋቅርን በከፊል ሆነ በሙሉ ማገድ መለወጥና በሲቪልም ሆነ በወታደራዊ አመራር መተካት ይችላል። ለሽብር ቡድኖች የሞራልና የቁሳቁስ ድጋፍ ያደርጋሉ ተብለው የሚጠረጠሩ የሲቪል ማህበራት እንዲሁም የመገናኛ ብዙሃን ወይም ጋዜጠኛ እንዲታገድና ፍቃዱ እንዲሰረዝ ማድረግ ይችላልም ተብሏል። የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በአስቸኳይ ጊዜ አዋጁ የተከለከሉ ተግባራትንም ዘርዝረዋል። በመጀመሪያ የአስቸኳይ ጊዜ አዋጁን ወይም የአስቸኳይ ጊዜ አዋጅ መምሪያ እዙን እንቅስቃሴና ዓላማ የሚቃረን የሚቃወም ለሽብር ቡድኖች ዓላማ መሳካት አስተዋጽኦ የሚያደርግ የሽብር ቡድኖችን የሚያበረታታ ሰላማዊ ዜጎችን የሚያሸብር ንግግር በማንኛውም መንገድ ማድረግ ወይም ማሰራጨት የተከለከለ ነው። እንዲሁም በየተኛውም መንገድ በቀጥታም ሆነ በተዘዋዋሪ ለሽብር ቡድኖች የገንዘብ፣ የመረጃ፣ የቁስም ሆነ የሞራል ድጋፍ ማድረግ የተከለከለ ነው። እንዲሁም ያስቸኳይ ጊዜ አዋጅ
መምሪያ እዙ በተዋረድ ውክልና ከሰጣቸው አካላት ፈቃድ ውጪ ማንኛውንም ያደባባይ ስብሰባ ወይም ሰላማዊ ሰልፍ ማድረግ የተከለከለ ነው። በተጨማሪም ከመከላከያ ከፌደራል ፖሊስ ወይም ሌሎች የክልል የጸጥታ አካላት ወይም እነሱ ፈቃድ ከሰጧቸው የጸጥታ አካላት እውቅናና ፈቃድ ውጪ ማንኛቸውንም የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። በከተሞች አካባቢ ዜጎች የኗሪነት መታወቂያ መንጃ ፈቃድ ወይም የሰራተኛ መታወቂያ እንዲሁም ፓስፖርት እንዲይዙ ግዴታ የተጣለ ሲሆን እነዚህ ሰነዶች የሌሏቸው ዜጎችም እዙ በሚያወጣው መመሪያ መሰረት ጊዜያዊ መታወቂያ እንዲያገኙ ይደረጋል ሲሉም ተናግረዋል። በአቅራቢያቸው ከሚገኝ ቀበሌ ወይም የወረዳ የጸጥታና የአስተዳደር ጽህፈት ቤት ካልሆነም በአካባቢያቸው ከሚገኝ ፖሊስ ጣቢያ በመሄድ በመመዝገብ ጊዜያዊ የመታወቂያ ወረቀት እንዲይዙ ግዴታ ተጥሎባቸዋል። ይህንን አስመልክቶ ጊዜያዊ መታወቂያ ለማግኘት ምዝገባ የሚካሄድበትን ስርዓት እና መሰል ጉዳዮችን አስመልክቶ ዘርዘር ያለ መመሪያ በቅርቡ ይወጣል። ይህ መመሪያ በወጣ በሁለት ሳምንት ጊዜ ውስጥ በመመሪያው መሰረት ጊዜያዊም ቢሆን የመታወቂያ ወረቀት የሚያዝ ግዴታ ይኖራል ማለት ነው። በተጨማሪም ወሳኝ በሆኑ የምርት ወይም የአገልግሎት አሰጣጥ ዘርፎች ውስጥ ስራን ማስተጓጎል፣ የኢኮኖሚ አሻጥርን መፈጸም የተከለከለ ነው። እንዲሁም ይሄ አሁን የምገልጸው ግዴታ በተለይ ተፈጻሚ የሚሆነው የጸጥታና የደህንነት መዋቅር ውስጥ የሚሰሩ ባልደረቦቻችን ላይ ይሆናል። ያልተገባ ጥቅምን ለማግኘት በማሰብ አላግባብ ስልጣንን መጠቀም፣ አላግባብ ዜጎችን ማንገላታት በዚህ አዋጅ የተከለከለ ነው። ያስቸኳይ ጊዜ አዋጁም ከታወጀበት ጥቅምት 23 2014 ጀምሮ እስከሚቀጥለው 6 ወራት ድረስ በመላ ሀገሪቱ ተፈጻሚ ይሆናል ያሉት የፍትህ ሚኒስትሩ አዋጁ በ48 ሰዓታት ውስጥ በህዝብ ተወካዮች ምክር ቤት ቀርቦ እንዲጸድቅ ይደረጋልም ብለዋል። የአማራ ክልል ፖሊስ ያተለተናቸውን ልዩ የኃይል አባላት አስመረቀ። ኢትዮጵያን ለማዳን የአማራ ክልል መንግስት ያወጀውን የክተት ጥሪ ተቀብለው ስልጠና የወሰዱ የአማራ ልዩ ኃይል አባላት ትላንት ተመርቀዋል። በምረቃ ስነ ስርዓቱ ላይ የአማራ ክልል ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር፣ የገቢዎች ሚኒስትር አቶ ላቀ አያሌና የክልሉ ፖሊስ ኮሚሽን ኮሚሽነር ተኮላ አይፈኩሩን ጨምሮ የተለያዩ የፌዴራልና የክልል የስራ ኃላፊዎች ተገኝተዋል። ሁሉም አካል በመተባበርና በአንድነት በመጥመብ ለመጨረሻ ጊዜ ወራሪውን ለመቅበር መነሳት እንዳለበት ጥሪ ቀርቧል። በመጨረሻም የአማራ ክልል መስተዳደር ምክር ቤት ያስተላልፈውን ጥሪ ህብረተሰቡ በንቅስ በማሳተፍ ወራሪውን ለማምከል የሚያስችል መሆኑን የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ አይፈኩሩ ገለጹ። ሀብትና የሰው ኃይልን በማቀናጀት ለድል ተነስተናት ያሉ ኮሚሽነሩ ለወራሪው መረጃ የሚያቀብሉና ዘመጃውን የሚያደናቅፉ ተግባራት ክልሉ እንደማይታገዝ ኮሚሽነሩ አስታውቀዋል።
በአማራ ክልል የህልውና ዘመቻውን የከተታዎች ተከትሎ በመስተዳድር ምክር ቤቱ የተላለፈው አስቸኳይ ጥሪን አስመልክቶ ከኢቲቪ ጋር ቆይታ ያደረጉት የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላይ ፎክሩም የከተት ጥሪው ሀገር በአሸባሪው ትህነግ የተፈጸመባትን የግፍ ወረራ ድል በማድረግ ወራሪውን በክልሉ ለመቅበር ወሳኝ ጥሪ ስለመሆኑ ገልጸዋል። በጋራና በተቀናጀ አኳን እና ቁርጠኝነት በተሞላበት ለዚህ ህልውና ዘመቻ እያንዳንዱ አካል ቁርጠኝነቱን በተግባር ካሳየ ውጤቱ ሩቅ አይሆንም የሚል እምነት ነው ያለኝ። ከዚህ ቀደም ወጣቶች በልዩ ልዩ አደረጃጀቶች ስልጠና በመውሰድና ህብረተሰቡም በአኩሪ ደጀንነት ከጠላት ጋር በግንባር እየተፋለሙ መሆኑን የገለጹት ኮሚሽነሩ የመስተዳድር ምክር ቤቱ የክተት ጥሪ የቀደመውን ከማጠናከር ባለፈ በየደረጃው የሚገኝ ህብረተሰብና አመራር ይህንን አኩሪ ሀገር የማዳን ተግባር እንዲቀላቀሉ ለማድረግ ያለመ መሆኑን ገልጸዋል። እስካሁንም በነበረን ቆይታ በተደጋጋሚ በክልሉ መንግስት በተደረገ ጥሪ በርካታ ወጣት በመከላከያ ሰራዊት ተመልምሎ እንዲሳተፍ ተደርጓል። በልዩ ኃይል እንዲሳተፍ ተደርጓል። በተጨማሪም ሚሊሻችን፣ ፋኖ፣ የግል ታጣቂ ሳይቀር በተለያዩ ግንባሮች ከመከላከያ ሰራዊትና ከክልላችን ልዩ ኃይል ጋር በጋራ እንዲዘምት እንዲሳተፍ ተደርጓል። ይህንኑ አሁን ደግሞ በተደራጀ አኳኋን የፖለቲካ አመራሩ በየአካባቢው ህዝቡን በማስተባበርና ህብረተሰቡን በመምራት ህዝቡን በመላክ ሳይሆን ህብረተሰቡን እየመራ ወደ ግንባር በመውሰድ በየደረጃው ያለ አመራር ጭምር እንዲሳተፍ ተደርጓል። ስለዚህ በዚህ የህልውና ዘመቻ ላይ መላው ህብረተሰቡ፣ መላው የጸጥታ አካላት በጋራ ተቀናይቶ ለዚህ ህልውና ዘመቻ ይሳተፋል የሚል ሙሉ እምነት ነው ያለ። በህብረተሰቡ ውስጥ በመመሸግ ለጠላት መረጃ የሚያቀብሉ ባንዳዎችንና በየትኛውም አይነት ሁኔታ የህልውና ዘመቻውን የሚያደናቅፍ ተግባር ላይ የተሰማሩትን ክልሉ እንደማይታገስ የገለጹት ኮሚሽነሩ ህብረተሰቡ አካባቢውን በንቃት በመከታተልና ከጸጥታ መዋቅሩ ጋር በመሆን እነዚህንን እንዲያጋልጥ ጥሪ አቅርበዋል። ህዝቡ በንቃት የጠላት መሰሪ ተግባር በውል ተገንዝቡ ለሀገራችን ያለውን አስከፊነትና ያላቸውን የጠላትነት ደረጃ በውል ተገንዝቦ ይህን ጠላት እስከ መጨረሻው ድረስ የየድርሻውን በመወጣት ህዝቡ ሚናውን ሊወጣ ይገባል። እያንዳንዱ የስጋት ምልክቶችን ሲታዩ ደግሞ ለሚመለከተው አካል ወዲያውኑ መረጃ በመስጠት ይህንን ሴረኛ አሸባሪ ቡድን በጋራ ልንታገሉ ይገባል የሚል እምነት ነው ያለን። ተመልካቾቻችን፣ የሚኒስትሮች ምክር ቤት ትላንት የወሰነውን የአስቸኳይ ጊዜ አዋጅ የሚከናወኑ ተግባራት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ በዝርዝር ያቀረቡትን በምልክት ቋንቋ ተከታተሉ። መልካም ቆይታ።